ሰላም እንዴት ናችሁ? ሳምንታዊ 2030 ከኢቢኤስ ቴሌቪዥን ተጀምሯል። ዛሬም ሳምንት ካቆምንበት ውይይት ነው የምንቀጥለው ቢኒያም እና ቴንሽ ጋር። እኔና ብሩክቲ ጠያቂነት፣ አመዛዛኝነትና ምክንያታዊነት በሚል ሀሳብ ለትውልድ በሚበጅ መልኩ ከወጣቶች ለወጣቶች የሆነ ጥሩ የውይይት መድረክ ጀምረን ነበር። አሁንም እሱን ነው የምንቀጥለው። እንግዲህ ሳምንት በጣም ቆንጆ ውይይት ነበረን። የተነሳንበትም ሀሳብ በጣም ጥሩ ነበረ። ወጣቶች ራሳቸውን ያስተውሉበታል፣ ያዩበታል ከሚባለው ከጠያቂነት ነው የተነሳ ነው። የሚጠይቅ ትውልድ ወደፊት መራመድ ይችላል ከሚለው ሀሳብ ተነስተን ብዙ ነገሮችን አውርተን ነበር እና ዛሬ ደግሞ የዚህ ሀሳብ ቀጣይ የሚሆነውን ስለ አመዛዛኝነትና ምክንያታዊነት ለማውራት ነው እና አንድ ወጣት አመዛዛኝ ነው የሚባለው ምን ሲያደርግ ነው? አመዛዛኝነትና ምክንያታዊነት ሁለቱም አሳቢነት ማለት ናቸው እና ለብቻቸው እስኪ እናያቸው። ምክንያታዊነትን እናቆየው፣ ምክንያቱም አንዱ ለአንዱ መነሻ ሊሆን ይችላል። ቀደም ሲል ስለ ጠያቂነት አውርተን የለ፣ ጠያቂነት ምላሽ የሚያስከትል ነገር ነው። ምላሽ ደግሞ እውነትም ሐሰትም ሊሆን ይችላል በባህሪው። ስለዚህ የመልሱን እውነትነት የምናረጋግጠው በማመዛዘን ችሎታችን ነው ብዬ አስባለሁ። መልሱን እንዴት እንመዝነው ነው። ማመዛዘን ላይ ማመዛዛኝነት ላይ ከጥያቄውም ባሻገር ለማመዛዘን ሚዛን ያስፈልገናል ብዬ አስባለሁ እና ቢኮዝ ማመዛዘን ማለት መመዘን ማለት ነው። የምንመዝንባቸው መስፈርቶች ያስፈልጋሉ ብዬ አስባለሁ እና እነዚህ መስፈርቶች ቀደም ሲል ወደ ነሳነው ሀሳብ ነው የሚመጣው። አንድ ሰው የሚፈልገውን ነገር በትክክል ካስቀመጠ በኋላ የሚያገኘውን ነገር ከዛ አንጻር ሊመዝን ይችላል፣ ወር ደግሞ የሚመርጠውንም ነገር ከዛ አንጻር እየመዘነ ሊሄድ ይችላል። ስለዚህ መስፈርት ያስፈልገዋል። በመጀመሪያ ማመዛዘን መስፈርት ያስፈልገዋል። እንደኔ በዋናነት እነዚህ መስፈርቶች ምንድን ናቸው የሚሉት መነሳት አለባቸው ብዬ አስባለሁ። ቅድም ሀብቴ እንዳልከው ነው፣ ጥያቄ እንጠይቃለን በተገቢ መንገድ። የእኔ ጥያቄ ደግሞ ባለፈው ስንነጋገር እንዳልነው መልሱን አቅጣጫ የማስያዝ ቆንጆ የሆነ ኃይል አለው ብለናል። ስለዚህ በምናመዛዝንበት ጊዜ ልናስተውል የሚገባው የአስተሳሰብ አድማሳችንን በማስፋት ዛሬንም ነገንም በማየት ትላንትንም በማየት ነው። ለምሳሌ አንድ ሰው በጣም ልብስ ግዢ የሚል ስሜት ከተሰማው ግድ የለም አንድ ቀን እደርበት ይባላል፣ ገንዘብ ሊያወጣ ሲል። ይህንን ሲያደርግ ነገም ያ ግዛ የሚለው ገንዘብ አውጣ የሚለው ስሜት ካለ በጣም የሚያስፈልገ ነገር ነው ይባላል። አንድ ቀን ማደር በጣም ልዩነት ያመጣል። ስለዚህ አሁን ልክ ጥያቄን ጠይቀ መልሱ ልክ ወደ አንተ ሲመጣ አድርግ የሚለው እንደ ግዛ እንደሚለው ስሜት በሚመጣበት ጊዜ ነገ ምን ያመጣል፣ ከነገ ወዲያ ምን ያመጣል፣ እኔ ላይ ምን ያመጣል፣ ሀገሬ ላይ ምን ያመጣል የሚለውን ኮስችን ማድረግ ነው። ስለዚህ ከመረጋጋት ይጀምራል ማለት ነው፣ አንዳንድ ቀን እንደማደሩ። ሌላው ነገር ደግሞ በምናመዛዝንበት ጊዜ ይሄ ጥያቄ ለእኔ መልስ በማሰጠቴ ወይም በመልስ በመቀበሌ ውስጥ የሚያመጣው ግብረ መልስ አለ ወይም ፊድባክ አለ። ለቢኒስ፣ አብሮ ለሚኖረው ሰውስ፣ ለሀገርስ? ምክንያቱም ሰው የራሱ ብቻ አይደለም። ሀገርም የእኔ ብቻ ነው ብዬ የማቃጥለው ንብረት አለ ብዬ አላስብም እኔ። ምክንያቱም በእኛ አይነት ሀገር ውስጥ ይሄ ሁሉ ሰው አይኑን ጥሎ የሚያየው በጣም ትንሽ የሆነ ሀብት አለን፣ በጣም ብዙ ደግሞ የሰው ኃይል እና ሀብት አለን። ስለዚህ ያንን በመጠቀም ውስጥ እኔ ማደርጋት የእኔ እንቅስቃሴ ከኔ ሌላ የሚጎዳቸው አካላት እንዳሉ በመረጋጋት ውስጥ አንድ ቀን እንደማደር መግዛት ውስጥ እንዳልኩት ሲደረግ አይምሯችን ራሱ ያውቃል፣ ልቦናችን ራሱ ያውቀዋል። የማትረጋጋ ግን ከሆነ ይሄ እርጇል አይደለ፣ አድርግ የሚለውን ስሜት ትከተላለህ። ለማመዛዘን እና ትክክል ነው ትክክል አይደለም የሚለውን ለማየትም ፋታ አይኖርህ። ነገ እኮ ሲነጋ ሊጸጽት ይችላል፣ ሊቆጭ ይችላል። ግን አቅም የለም ወደኋላ ለመመለስ። አቅም ያለ ዛሬ ላይ ነው። ለዛ ነው ዛሬ ስጦታ ነው የሚባለው አይደለ? ለዛ ነው ስናመዛዝንም ከኔ ሌላ የሚጎዳ የሚጠቀም ሰው አለ ወይ? ዛሬ ያደረግኩትን ነገር ነገ ነቅቼ ከእንቅልፌ ሳስበው የምጸጸትበት ነው የሚሆነው ወይንስ የምደሰትበት ነው የሚሆነው? በዛ ላይ ቅድም እንዳልኩት ሌላ ተርፍ ሁለተኛ ሀገር የለንም። ስለዚህ የሚመለስም እድሜ የለንም ወደኋላ። ስለዚህ በምናመዛዝንበት ጊዜ የአስተሳሰብ አድማሳችንን በማስፋት ስለ ዓለም ያለንን እይታ በማስፋት የራሳችንን ጥያቄ በደንብ አድርገን ማየት ያስፈልጋል ብዬ አስባለሁ። እስኪ ሀገራችን ውስጥ እየተከሰቱ ያሉ ክስተቶችንና ደግሞ የሚያስፈልጉን በጋራ መቆምን የሚጠይቁ የጋራ ፍላጎቶቻችንን ስናስባቸው አመዛዛኝነት የሚለው ነገር ውስጥ አስገብቼ ማሰብ ፈልጋለሁ፣ በግሌ ማለት ነው። ሁሉም ወጣት በሚያደርገውና በሚኖርበት መንገድ ሁሉ
አመዛዝናለሁ ብሎ የሚያስብ ይመስለኛል አይደለ? ለራሱ ተከክለ ራሱ እቃ እንኳን ስንመዝን አንድ ቦታ ላይ 1 ኪሎ የሆነ እቃ ሌላ ቦታ ላይሆን ይችላል። ያ ማለት ችግሩ የእቃው ሳይሆን የሚዛኑ ነው ማለት ነው። ትክክለኛ ሚዛን እንዴት ይኖረን የሚለው ሐሳብ ላይ ምን ነገር ጥሩ ይመስለኛል ከአስተሳሰብ አንፃር በተለይ። አዎ ጥሩ ነገር ነው ያነሳው። ሰው ማመዛዘንን እኔ በአጭሩ ለማስቀመጥ ማሰብ የሚለውን ሐሳብ ብንይዝ ደስ ይለኛልና አንድ ሰው አመዛዘነ ስንል ቆም ብሎ አሰበ ማለት ነው። ስለዚህ አንድ ሰው ስሜታዊ ሆኖ አንድ ነገር ግብረ መልስ የሚመልስ ከሆነ አላመዛዘነም ማለት ነው። በጥቅሉ አላሰበም ማለት ነውና ሰው ደግሞ እያሰበ እንዲኖር ተደርጎ ነው የተፈጠረው። አንዱ የሰው ልጅ ከእንስሳቶች ሁሉ የሚለዩት ጸጋው የማሰብ ጸጋ ነው። የማሰብ ጸጋ በቀላሉ የምናየው ነገር አይደለም። ትልቅ ጸጋ ነው፣ የሰው ልጅ ያለው ጸጋ ነውና ይሄንን አእምሯችንን ግን ማሰብ ጸጋችንን ማንጠቀም ከሆነ እንደ እንስሳ ነው የምንኖረው ማለት ነው። እንደ እንስሳ ነው የምናደርገው ማለት ነው። ምክንያቱም እንስሳዎች እኛ የሰው ልጆች የምንበልጠው በማሰብ ስለሆነ፣ በሌላ ነገራችን እኮ ተመሳሳይ ነን ባለን ስጋዊ ነገር፣ ግን ማሰብ የሚባለውን ነገር ግን መስራት የሚችለው የሰው ልጅ ስለሆነ ነውና ምንድነው የሰው ልጅ ወጣቶችም ቆመው ሁልጊዜ ማሰብ አለባቸው። ምንድነው ይሄን ነገር አንድ ነገር ከማረጋቸው በፊት በስሜት ተገፋፍተን አንድ ነገር ከማከናወናችን በፊት ቆም ብለን ማመዛዘን ያስፈልጋል። አሁን የማደርገው ነገር ምንድነው የሚሰጠኝ ጥቅም፣ ለሌላውስ ጥቅም አለው ወይ ነው። ቀደም ሲል እንዳነሳሁት አሁን ህይወት የምትመራበት ህግ አለ። አንዱ ህግ ምንድነው ሰጥተን መቀበል ማለት ነውና አንድ ሰው ቆሞ ሳያመዛዝን የሰውን ቤት በማቃጠል ቤት ሊያገኝ አይችልም በተአምር። ምክንያቱም የምትሰጪው ነገር አሉታዊ ከሆነ የምትቀበዩ ነገር አሉታዊ ነው። ዓለም ያደገችው በጦርነት አይደለም። ዓለም የተቀየረችው በስራና በፈጠራ ነው። ስለዚህ አመዛዝነን መልካም በመልካም በሆኑ ነገሮች ነው ምላሽ መስጠት ያለብን። ክፉ ነገሮች ሊያጋጥሙን ይችላሉ። ወጣቶች በቤታችን፣ በአካባቢያችን፣ በከተማችን ችግሮች ሊነሱ ይችላሉ። ሳናመዛዝን ያ ማለት ሳናስብ ግብረ መልስ የምንሰጥ ከሆነ ሳናስብ ሰዎችን ተከትለን ድርጊት ውስጥ የምንገባ ከሆነ የምናመጣው ውጤት አሉታዊ ነው የሚሆነው። ይህ ምንም ጥርጥር የለውም። በተለይ ደግሞ የምናደርገው ድርጊት አሉታዊ ከሆነ፣ ለሰው ላይ ችግር የሚፈጥር ከሆነ፣ ሰዎችን ከቤት ንብረታቸው የሚያፈናቅል ከሆነ፣ ልጆችን ህፃናትን የሚያጎሳቁል ነገር ለየትኛውም ማህበረሰብ መልካም ነገር ይዞ አይመጣም። ስለዚህ ማመዛዘን ስንል ለራሳችንም የምንፈልገው ነገር እንድናገኝ ምን ባደርግ ነው መልካም ነገር። ሁሉም ሰው እኮ መልካም ነገር ይፈልጋል። ቤቱ እንዲሞላ ይፈልጋል። በሰላም እንዲኖር፣ በፍቅር እንዲኖር፣ አካባቢው እንዲያድግ ይፈልጋል። ችግሩ ግን ምንድን ያለው ሳናመዛዝን አካባቢያችን እንዲያድግ ፈልገን አካባቢያችን እናጠፋለን። ስልጠና ስሰጥ ብዙ ጊዜ የምጠቀምበት አንድ መንገድ ምንድን ነው፣ ለምሳሌ ይሄ ኢቢኤስ አይደለም፣ ልክ ሰራተኞቹን ማሰለጥን ከሆነ የኔ ኢቢኤስ የሚል መጨረሻ ላይ ትሬኒንጎቹ መጨረሻ ላይ አንድ የፍሊፕቻርት ወረቀት ላይ የኔ ኢቢኤስ ብቻ ብዬ ጽፍና ሰዎቹ ምን አይነት ኢቢኤስ ነው ማየት የሚፈልጉት? ኤክስ የሚባል ድርጅት ካለ ምን አይነት ድርጅት እንትን ያለው እንትን ያለው እንትን ያለው ብለው ይጽፋሉ። አንድ ቀን ግን ከአለቃዬ ጋር የማይገባ ነገር ውስጥ ብገባ፣ ሰጣ ገባ ውስጥ ብገባ፣ እኔ የምፈልገው አይነት ድርጅት ብዬ ያስቀመጥኩት አለ። እኔ ሀሳብ አልሰጣቸውም። ራሳቸው ናቸው ቃላቶቹንም የሚመርጡት ሀሳቦቹንም የሚጽፉት እና በጣም ፓወርፉል ሆኖ ያገኙታል። እኔ የምፈልገው ግልጽነት ያለበት ሰው በሰውነቱ የሚመዘንበት ድርጅት እንዲሆን እፈልጋለሁ ያለ ሰው ወይ እንዲሆን የሚፈልግ ሰው የራሱን ድርሻ ግልጽ አድርጎ ለራሱ እየነገረ ነው፣ በራሱ አንደበት ማለት ነው። ራሱን ያን ነገር አስቀድሞ መስጠት ያለበት ግልጽነት፣ በመስሪያ ቤቴ እንድኖር እፈልጋለሁ የሚል ሰው ግልጽ መሆን አለበት ማለት ነው። ስለዚህ በአገርም ስናመጣው ሰላም እፈልጋለሁ፣ ብልጽግና እፈልጋለሁ፣ ጤንነት እፈልጋለሁ፣ ወልጄ ከብጄ የምኖርበትን ማህበረሰብ አገር እፈልጋለሁ ያለ ሰው ያንን የሚያመጣ ነገር መልካም ነገር መዝራት አለበት። እኔ በብዙ ሰዎች ውስጥ የምዋጥ ከሆነና ድምፅ የማይኖረኝ ከሆነ በሌሎች ሰዎች ተነሳሽነት አንድን መጥፎ ነገር ሊደረግ ይችላል። ስሜታዊነት እስከዚህ አንጻር ሰዎች አመዛዘኑ ከተባለ ሁልጊዜ ማመዛዘን ካለ መልካም ስራ አለ ብዬ ነው የማስበው። ማመዛዘን ከሌለ ግን ሁልጊዜ አሉታዊ ስራ ነው ያለው፣ መጥፎ ስራ ነው ያለው፣ የማይጠቅም ስራ ነው ያለው ብዬ ነው የማስበው። ሚዛናዊነት ለበጎ ነገር ብቻ ነው እንደዛ ብሎ ነው ያሰብ። ምንድነው ሚዛን ማመዛዘንን የማየው እንደ ማሰብ ነው የማየው። ለምን አንድ ሰው ሲያመዛዘን አስቦ ነው የሚያደርገው፣ አእምሯችን ያገናዝባል፣ ያስባል። በዛሽ ቅጽበት ግን ስናስብ ቆም ብለን ከስሜታዊነት እንወጣለን፣ ከስሜት ገለፍትኝ። አሁን አንዳንድ ጊዜ በስሜት እንነዳለን። ስሜት ውስጥ የሆነ አንድ ሰው ውሳኔ አትወስኑ ይባላል፣ ስሜት ውስጥ ሆናችሁ። ምክንያቱም ስሜት ውስጥ ሆናችሁ የምትወስኑት ውሳኔ አሉታዊ ነው። ስሜት ውስጥ የሆነ ሰው ያገኘውን ነገር አንስቶ ነው የሚወረውረው። ያ ሰው ግን ለትንሽ ደቂቃ ቁጭ ብሎ
በሰከንዶች የሚቆጠር ደቂቃ ቁጭ ካለና ትንሽ ለማሰብ ከሞከረ ሊያደርገው የነበረው ነገር ደግሞ ያደርገዋል ብዬ አላስብም። ትክክል ነው። እኔ ብርክቲ ካንቺ ካልሹ ትንሽ በተለየ ማስበው ሀሳብ ሚዛናዊነት ውስጥ ትልቅ ዋጋ ያለው ነገር በፓወር ኦፍ ዋን ነው። የኔ አቅም ሰዎች ብቻ ይመሩኛል ሳይሆን ሂትለርን መመልከት እንችላለን። ሂትለር ናዚ የሚባለው ሙቭመንት ወይንም እንቅስቃሴ ሀገሪቷ እንዴት እንደሆነች ብዙዎቻችን እናውቃለን። በጣም ሁሉንም ሰው ማበረታታው ግን ሂትለር ያንን ሰው ከመሆኑ በፊት ወይ ኔልሰን መንዴላ 27 ዓመት ታስረው ያንን ሰው ከመሆናቸው በፊት ቀናውንም በኔልሰን መንዴላ ማየት እንችላለን። ሂትለር ደግሞ ትክክል የሆነበት ብለው የሚያስቡም ሰዎች አሉ፣ ልክ አይደለም የሚሉበት አሉ። ግን አንድ ሂትለር የፈጠረውን ታሪክ ማየት እንችላለን። የራስሽ ድርሻ አለ። ማስመር የምፈልገው ነገር የሰዎች ሀሳብ አለ። ብዙ ጊዜ ሚዛናዊነት ግን ምንም ጋር ይጠፋል፣ በስሜታዊነት ሲሸፈን። ስሜታዊነት ምን ያደርጋል? አመክንዮ ወይም ምክንያትን ከጨዋታ ውጭ ያደርጓል። ስሜታችንን ብቻ እንድንከተል ያደርገናል። ተከትለን ከሚመጣው ነገር መላሽ ይልቅ እሰይ በቃ ሆነ እንኳን የሆነ ወደሚልና ወደ በቀል ይወስደናል። በእርግጥ ያመዛዘኑ ይመስላቸዋል። አሁን ብዙ ሰዎች አመዛዝነናል እኮ ሊሉ ይችላሉ። ወይም ደግሞ እኛም ስንነጋገር አንዳንዴ አሉታዊ ስራ የሚሰሩ ሰዎች ለምሳሌ እንደው የአንድን ኢኖሰንት ምንም ጥፋት ያላጠፋን ሰው ቤት ማቃጠል አመዛዝኛ ያደረግኩት ነው ብሎ ያስብ ይችላል። ግን አላመዛዘንም። ቢያመዛዝን ኖሮ ቤት በማቃጠል እና ሰዎች ህጻናትን ምንም የማያውቁ ህጻናትን ከቤት ከማፈናቀል በማፈናቀል ውስጥ የሚመጣ መልካም ነገር እንደሌለ ያውቀዋል። ነገር ግን ስሜት ስላለ ስሜት ያንን አእምሮ ስለተቆጣጠረው የሰው ልጅ ደግሞ የማሰብ አቅሙን ሲነጠቅ እንስሳ ነው የሚሆነው። የሰው ልጅ የማሰብ አቅሙን በተነጠቀ ሰዓት ከእንስሳትም የባሰ ነገር ሊያደርግ ይችላል። ይህን እያየን ነው። በሚፈጠሩ ግጭቶች ብቻ አይደለም፣ በሚሰሙ ሌሎች ነገሮችም ለምሳሌ አስገድዶ በመድፈር ውስጥ የነበሩ የሰማናቸው ከዚህ ቀደም የሰማናቸው ነገሮች የሚነግሩን ሰው ምን ያህል ከሰውነት ዙፋኑ በቀላሉ ማሰብ ካልቻለ እንደሚወርድ እንደሚዘቅጥ ያሳየናል። እና እኔ ሰዎች አስበን አመዛዝንን ነው ቢሉኝ እንኳን አልቀበልም። እና መረጃው እኮ ነው ግንቢኒ። እኔ ቅድም ሀብቴ እንዳልከው ትክክል ነው ብሎ የሚያደርገው እያንዳንዱ የሚደረገው ነገር ለምን አደረግክ ቢባል ያ ሰው መጥቶ የራሱ በእርግጠኝነት ማብራሪያዎች ይኖሩታል። በደንብ አድርጎ ይህን ያረኩበት አንድ ቆንጆ አምስት ምክንያቶች ብላ አንድ ሁለት ሶስት ብላው ሊጠቅስ ይችላል። ዋናው ግን ኢንፎርሜሽን ከየት ነው የምናገኘው ነው። ለማመዛዘን ስሜታዊነትን ከነገሩ ማስወጣት አንድ ነው። ሁለተኛ ምን አይነት መረጃዎች ነው ያሉኝ የሚለው ማየት በጣም አስፈላጊ ነው። ሚዲያ አራተኛ መንግስት ነው ተብሎ ነው የሚነገረው። ምንም አይነት ሚዲያ የህግ አውጪ የህግ አስፈጻሚ እንዳለ ሁሉ ሚዲያ አራተኛ መንግስት ነው። ሰው የምናየው ነገር አስተሳሰባችንን የመቀየር አቅሙ እጅግ በጣም ኃይለኛ ነው። ይሄ በምን ይገለጻል? በሞባይል እና በሲም ካርድ በሜሞሪ ካርድ ይቅርታ ይገለጻል። ሜሞሪ ካርድ ላይ የጫንኩት ነገር ነው ፕሌይ ሲል የሚጫወተው አይምሮዬ ላይ በሚዲያም በጣም ፓወርፉል ነው። ሚዲያ አቅለን እንዳናየው ነው ማበረታታ ሁሉንም ሰው። እኔም ፓወሩን አያለው ሀገሩን ላይ ያጠፋል። ስለዚህ ምንድን ነው ላይ የሚጫንብኝ? የጥላቻ ነገር ነው የሚጫንብኝ? የሞደር ነገር ነው የሚጫንብኝ? እሱን ተጠቅሜ ነው እኮ ቅድም ሚዛን ያልከውን ወደዚህ የምማረገው። ስለዚህ ምንድን ነው ያለው መመዘኛችን? እስኪ ባለፈው ሳምንት ባነሳ ነው ሀሳብ ጠያቂነትን ከምርጫና ከፍላጎት አንጻር እያይዘ ነው ነበር አይደለ? ባለፈው ሳምንት ስንወያይ እሱን አሳድገን እናምጣው እስኪ ወደ ሚዛናዊነት ከሚለው ሀሳብ ጋር። የወጣቱን ትውልድ ፍላጎት በሜኑ አዘጋጅተን ለየ ነው። ከዛ የተለያዩ ፓርቲዎች መጡ። ስራ አጥነታችሁን፣ ተንቀሳቀሳችሁ በነፃነት የመስራት መብታችሁን፣ ሰላማችሁን፣ የመከበርና አክብሮ የመኖር ፍላጎታችሁን እናሟላላችኋለን። ሌሎች መሰረታዊ የሆኑ እንደ ቤትና የመሳሰሉ በኑሯችን ውስጥ ዋጋ ያላቸውን ነገሮች በቀላሉ እናሟላለን አሉ ብለን እናስብ። የተለያዩ ፓርቲዎች እንዴት እንደሚያሟሉም ጠየቅናቸው። ተመሳሳይ ስትራቴጂ ነገሩን። ከነዚህ ሁሉ ፓርቲዎች አንዱን ለመምረጥ እንዴት አድርገን እንመዝናቸው? መስፈርቱስ መሆን ያለበት ከነሱ ስትራቴጂ ነው መፍለቅ ያለበት ወይስ ከኛ ጠያቂነት ነው? ያ መስፈርቱስ መፍለቅ ያለበት ቅልቅል ነው፣ ድብልቅ ነው። ምክንያቱም የኔ እና የተወሰኑ ሰዎች ፍላጎት ሀገር አይሰራም። የተወሰኑ ፓርቲ አባላት ሀሳብ ሀገር አይሰራም። ሰው ያለ መሪ፣ መሪም ያለ ተመሪ ወይም ያለ ህዝብ ሀገር አይሰራም። ስለዚህ የሚያዳምጥ መሪ ሲኖረን ወይም ፓርቲ ብላንት ያስቀመጥካቸው አካላት ሲኖረን ምን ይባላል በአመራር ትምህርት ውስጥ ወደ ምትመራቸው ሰዎች
ልብ ውስጥ መግባት ከፈለክ በጆሮአቸው በኩል ነው ይባላል። የሚያዳምጥ መሪ ህዝቤ ምን ይፈልጋል፣ ወጣቱ ምን ይፈልጋል የሚለውን ይወስዳል። ኢንክሉሲቭ ነው ማለት ነው። እሱን ካደረገ ስልቶቹን ወይም ስትራቴጂዎቹን በዛ መልኩ እየቀረጸ ይሄዳል። ለእኔ ድብልቅ ነው ያልኩት ለዛ ነው። ስለዚህ የእኛ ፍላጎት ብቻ ይከበር ካልን ሀገር አንሰራም። የእነሱን ብቻ ይምጣና እኛ ላይ ይጫር ካልን ሀገር አንሰራም። ለምን የማይመለከተን ነገር ሊሰራ ነው። ለዛ ነው ድብልቅ ነው የሚለውን የመረጥኩት። አመሮሃ ነው መልሱ ማለት አይ ማመዛዘን እኔ ያው ቀደም ሲል እንዳነሳሁት ከማሰብ ጋር ስለሆነ ማያይዘው ስናስብ ደግሞ ፍትሃዊ ሆነን ማሰብ አለብን። እኔ ሳይሆን እኛ በነገራችን ላይ እኔ ኢትዮጵያን ማየት እንደ አንድ ሰው የተለያየ ብልት እንዳለው አንድ ሰው ነው እና የእጅ መታመም ጤና አይሰጠኝም። የእግሬ መታመም እንኳን አይደለም የእግሬና የእጄ ጣቴ አውራ ጣቴ ቢታመም ጤና አይሰጠኝም ለእኔ እና በተቻለ መጠን እኔ ከሚል ስሜት በወጣ ለእኛ ለአጠቃላይ ለኢትዮጵያ ምን መልካም ነገር ይዞ መጥተዋል፣ ምን በጎ ነገር አላቸው። እንደ እንትን ደግሞ እንደ ተማረ ሰው ደግሞ ዘርዘር ብለው ያስቀመጡትን ስትራቴጂውን ምኑ ማየቱ ደግሞ መልካም ነው። ስለዚህ በቀና መንፈስ ከእኛም ከምንፈልገው አንጻር ከሁለቱም እንዳለችው አጠቃላይ ደግሞ ለሀገርስ ምን ይበጃል፣ እኔም ብቻ ከሆነ ጥሩ አይደለም እና ከዛ አንጻር አስታርቀን ብልሃት በዘዴ መምረጥ አለብን። ግን እስካሁን አሁን እንደዚህ እንደምንላቸው አመዛዛኝ ትውልዶች ተፈጥረዋል ኢትዮጵያ ውስጥ ብላችሁ ታስባላችሁ? በተለይ በዚህ ባለንበት እድሜ ክልል ውስጥ የተማረውንም ያልተማረውንም ወጣት እያየን አመዛዛኝ ጠያቂ የሚፈልገውን ነገር ደግሞ የሚያውቅና ወደ መሪው ይህንን ጥያቄ የሚያስተላልፍ ትውልድ ተፈጥሯል ብላችሁ ታስባላችሁ? ብሩክቲ አሉ፣ በጣም ብዙ ሰው ወጣቶች አሉ። እኔ አንዳንዴ ለምንድን ነው እንደዚህ ወጣቶች ማይታዩት ለምን ተሸፈኑ ላለው እና ከኔ ጀምሮ እኔ አሁን ምን እንደምፈልግ በደንብ አውቃለሁ። ወዴት እንደሚሄድ በደንብ አቅጣጫ አስቀምጫለሁ። በየዕለቱ ራሴን እያሳደግኩ ነው የምጓዘው። በዚህ አይነት መንገድ ነው እንደኔ እንደ መልካም ሀሳብ ያላቸው በጣም ብዙ የሚያመዛዝኑ ወጣቶች አሉ። ልዩነቱ ምንድን ነው? ጥቂቶች የማያመዛዝኑ የማያስቡ አገር ላይ ችግር ሲፈጥሩና በተለያየ ሶሻል ሚዲያ ይህን ነገር በጣም ሲያወሩት እንመለከታለን። ብዙሃኑ ሰው ደግሞ ዝም ብሎ የራሱን ህይወት ስለሚኖር ነው እንጂ እኔ በፐርሰንት አስቀምጦ ብትይኝ ከ90% በላይ የኢትዮጵያ ህዝብ አመዛዝኖ የሚሄድ በሳል አስተዋይ ነው ብዬ ነው የማስበው። ነገር ግን ጥቂቶች ባለማወቅ ምክንያት ሳያመዛዝኑ የሚያደርጉ ግን ነገሩን ስለሚያጮሁትና ስለሚበዛ ብዙ ሆኖ ይታያል። እና አሁን በቅርቡኛ ሶሻል ሚዲያ የዩቲዩብ ከፍተናል። ማስተማሪያ ዩቲዩብ እናስተምራለን፣ ወጣቶች እናነቃቃለን። ይሄን የጀመርንበት ምክንያት ምንድን ነው? መልካም ሀሳብ የያዝን ሰዎች ዝም ብለናል፣ የምናመዛዝን ሰዎች ዝም ብለናል። የማያመዛዝኑ ሰዎች እና ደግሞ መልካም ሀሳብ ያላዙ ሰዎች ደግሞ በየቀኑ ይጮሃሉ። በከፈትነው ቁጥር የሶሻል ሚዲያ አካውንታችንን እና እኛ መውጣት ጀመርን። መልካም ነገር ይዘን እየመጣ ነው። ብዙ ሰው ይከተለናል፣ ብዙ ሰው እያዳመጠን ነው። እና ልክ እንደዚህ ነው ማየው፣ ያለመውጣት ነው እንጂ ብዙ ሰው ያመዛዝናል፣ ብዙ ሰው ያስተውላል ብዬ ነው የማስበው። መልካም ዘር እንደ አበባ ይመሰላል፣ ክፉ ወይም ጥሩ ያልሆነ ደግሞ በአረም ይመሰላል። አረም አይታችሁት ከሆነ ምንም መኮትኮት ምንም የፀሐይ ብርሃን አይፈልግም። አንዳንዴ አስፋልት መሀሉ ላይ ሊበቅል ይችላል። አፈር አለ ብላችሁማ ታስቡበት ቦታ እኛ ትውልድ ያልሽው እንግዲህ ትውልድ በጣም ሰፊና በአመታት የሚለካ ምናምን ነው እና ትንሽ ከባያዝ እንዳይሆን ሰዎች ወደሚለው ቦርድ ሰዎች ስለሆነ ትውልድ የሚፈጥሩት በጣም ብዙ እና ለዚህ ሀገር ለሀገራችን የሚቆረቆሩ ብዙ የሚገራረም ሀሳብ ያላቸው ሰዎች አሉ። በፈጠራ ቢባል ሀሳብ በማምጨት ቢባል ስራ በመፍጠር ራሳቸውንም እዛ ውስጥ በመጨመር ስለዚህ እንደ አበባ ሁሉ ልንኮተኩታቸው፣ ውሃ ልናጠጣቸው፣ ወደፊት ልናመጣቸው ስፖት ላይቱ እነሱ ላይ ሊሆን ግን ይገባል። የት ነው እያስቀመጥ ነው ያለ ነው ይሄ መብራታችንን የሚለው ግን በጣም አስፈላጊ ነገር ነው። ስላለፈው ሊሆን ይችላል እኛ እንዲህ አይነት ትውልድ አልተፈጠረም የምንለው። አሁን ግን እንደዚህ አይነት ፕሮግራሞች በሚሰሩበት ጊዜ እነዛ ሰዎች ወደፊት ይመጣሉ። ከኛ ያነሱ ልጆች አስራ ቤት ውስጥ እድሜ ውስጥ ያሉ ልጆች የሚያዩቸው ሰዎች ይኖሯቸዋል። ለካ ሀገራችን ይሄም አለ ወደሚል ይሄ ብቻ ነበር ከሚል ይሄም አለ ወደሚል መውሰድ ይቻላል። ስለ አመዛዛኝነት ስናወራ ቀጥሎ አንድ ነገር እናስባለን፣ ምክንያታዊነት። ምናልባት እንደ የሁኔታው ፈቃጅነት ምክንያታዊነትና አመዛዛኝነት ተቀዳድመው ሊመጡ ይችላሉ። የድርጊት አንዱ ቅድመ ሁኔታ ምክንያታዊነት ነው። ምክንያታዊነትን ደግሞ የሚወስኑ ነገሮች ጠያቂነትና አመዛዛኝነት፣ ሌሎችም ያላነሳቸው በርካታ መስፈርቶች ሊኖሩ ይችላሉ። ምክንያታዊ ስንል ከድርጊታችን ጋር የሚተሳሰር ነገር ነው አይደለ? ምክንያታዊነት
ከድርጊትና ከሰብአዊነት ለየትኛው ይቀድማል ሚል ሀሳብ ባነሳ ጥሩ ይመስለኛል። ነገሩን በደንብ ወቅታዊ ጉዳዮች ጋር አያይዞ ለመሄድ ምክንያታዊነት ለህሊና ነው ወይስ ለህግ ነው የሚቀርበው በሌላ መንገድ? ቆንጆ እንትን ነው። ምክንያታዊነት ከአመዛዛኝነት ትንሽ ባህባሪው ለየት ይላል። ምክንያትን መነሻ አድርጎ ወደፊት መሄድ ነው። ይሄ ደግሞ ሁሉም ሰው ሊያደርገው የሚገባ ነገር ነው። በዋናነት እንዳነሳኸው ምክንያታዊነት ላይ ስንመጣ በህግ ጥላ ስር የተቀመጡ ህጎች አሉ። እነዛን እንደ ምክንያት ተጠቅመን የምናደርጋቸው አሉ። እንደ ህሊና ደግሞ ትልቁ ዳኛ ህሊና ነው ይባላል። አንዳንድ ድርጊቶችን ስናደርግ ደግሞ በውስጣችን የምናደርገውን ነገር የሚዳኘን ደግሞ የውስጥ ህግ አለን፣ ህሊና የሚባለው ማለት ነው። ስለዚህ ምክንያቶቻችን ከሁለቱም ሊመነጩ ይችላሉ። ማሳበብ እጅግ በጣም ቀላሉ ነገር ነው። ብዙ ጊዜ በምክንያት ውስጥ ምክንያታዊ ነኝ እንላለን፣ ግን እናሳብባለን። ሁለቱ በጣም የሚቀራረቡ ግን የማይገናኙ ሀሳቦች ናቸው ብዬ ነው የማስበው። ስለዚህ ስናሳብብ ነው ያልካቸው ነገሮች ብዙዎቹ የሚፈጠሩት። ምክንያታዊ ስንሆን ቅድም ያልኩት ነገን ያስባል፣ ምክንያት ትላንትን ያስባል። ቅድም ቢኒ አይምሮ ብሎ ያስቀመጠውን ነገር ያስባል። ስለዚህ እኔ ምክንያታዊ ነኝ ብዬ በምናገርበት ወይም በማደርገው ተግባር ራሴ ነው ክዬ ብናገር መርጣለሁ። ስለዚህኛው ነገር በማደርገው ነገር ሁሉ ውጤቱን አስባለሁ። እያንዳንዱ ማደርጋት ነገር አንድ ወይም አንድ ሺህ መልሶችን ይዞ ይመጣል፣ ወይም ግብረ መልሶችን ፊድባኮችን ይዞ ይመጣል። ስለዚህ ለህሊና ነው ወይ ለህግ? ቅድም ብለህ ሀብቴ ለተናገርከው ጠቢቡ ሰለሞንን እንደምታውቁት ሴትዮዋ መታ የኔ ልጅ ነው ብላ ስትከራከረው ታሪኩን ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ለየቱ ነበር ማድላት ያለበት? ሁለቱንም የተጠቀመው ህሊናንም ህግንም። እኔ የግድ አንዱ አንዱን መጣስ አለበት ብዬም አላስብም። አንዱ ብቻ የሚሆንበት ጊዜ አለ። ከሁለቱም ውጭ ደግሞ የሆንን ያለንበት ሁኔታ አለ። እሱ ላይ ሀሳብ የምሰጥህ ምንድን ነው፣ ሰው ያወቀውን ነገር ያደርጋል ማለት አይደለም። አሁን በዚህ ውይይታችንም ላይ በደንብ ትኩረት ልናደርግበት የሚገባው ነገር ሰዎች አንድን ነገር ስላወቁት ብቻ ያደርጉታል ማለት አይደለም። አድራጊው የልቦናችንና የአዋቂው ልቦናችን ይለያያል፣ አእምሯችን ይለያያል። እኛ ስልጠና ላይ የሚመጡ ወጣቶች በአብዛኛው ኮች ስናደርጋቸው የሚቸገሩት ምንድን ነው፣ ለምሳሌ ሱስ እንደሚጎዳቸው ያውቃሉ፣ ግን ከሱስ መውጣት እየፈለጉ እዛ ውስጥ እንዲገቡ ግን በደንብ ልቦናቸው እዛ ነገር ላይ ስለተዋቀረና ስለለመዱ ልማድ ስለሆነባቸው በዛ ነገር ውስጥ የሚዳክሩ ብዙ ሰዎች አሉ። አሁን ወዳነሳሁም ደግሞ አገራዊም ነገር ስንመጣ ብዙዎቹ በእርግጠኝነት መጥፎ መሆኑንም እያወቁ የሚያደርጉ ብዙ ሰዎች አሉ። ይሄ ከምን አንጻር ነው መሰላችሁ? ልጆች ሲያድጉ ከልጅነታቸው ጀምሮ በመልካሙ አቃንተን ካላሳደግናቸው በተጣመው ያድጉና ከዛ በኋላ ያንን እያወቁ መጥፎውን እያደረጉ እንደሆነ እያወቁትም ደጋግሞ የማድረግ ልማድ ይሆናል፣ አንዱ የባህሪያቸው አካል ይሆናል። እና ለዚህ ነው በወጣትነት አሁን እናንተ የምትሰሩት ፕሮግራም ወጣቶች ላይ ትኩረት ማድረጉ በጣም በጣም ቆንጆ ነው። ከዛም ወረድ ብለን ደግሞ ከ12 ዓመት እድሜያቸው ጀምሮ ወጣቶች የሚያዩት ነገር በቀጥታ ወደ አእምሯቸው እየገባ ማንነታቸውን ይገነባዋል እና ሌሎች ቀድመውን አሉታዊ የሆነ ሀሳብ ሳይሞሉባቸውና ሳይጣመሙ በፊት ሚዲያው ተባብሮ አሰልጣኞች፣ እንደኛ አይነት አሰልጣኞች እዚህ ወጣቶች ላይ ትኩረት አድርገን ከዛ ጀምሮ መቅረጽ አለብን። ቀና እንዲሆኑ፣ አሳቢ እንዲሆኑ፣ ለጋራ ጥቅም የሚያስቡ አመዛዛኝ፣ ምክንያታዊ እንዲሆኑ ከዛ ጀምሮ ሼፕ መደረግ አለባቸው። ዋንስ ግን ሼፕ ሳይደረጉ አድገው ትልቅ ቦታ እድሜያቸው ከፍ ካለ በኋላ አሁን እንደዚህ አይነት ነገሮችን እያወቁ ግን በስሜት እየተነዱ በቃ በልማድ መጥፎ ነገሮችን ደጋግሞ የማድረግ ችግር ውስጥ ሊገቡ ይችላሉ። እና እንደኔ የማየው ነገር ምንድን ነው፣ ኦፍኮርስ ምክንያት ያስፈልገናል፣ ግን ደግሞ በቃ ውስጣችን ያለውን ልማዶቻችንን ለመተው ፈቃደኛ ሆነን ያንንም መቀየር አለብን ብዬ አስባለሁ። ብዥታ ነው ብዬ ነው ማስበው። ለምንድን ነው ሰው ህሊና ካለው ህሊናውን የማይፈራው? ህግ ካለ ለምንድን ነው ህግ የማያከብረው? ብዥታ ያለ ይመስለኛል። ያ ብዥታ ምንድን ነው? የቱ ነው ትክክል? ትክክል ነው ብለህ ወይ ብለሽ ያሰብሽው ነገር ስትደርሺበት የማትጨብጩ የማትይዡ ኢሉዥን ወይንም ብዥታ ነገር ሊሆን ይችላል። ከዛን ይሄንንም ባደርግ ምንም ችግር የለም ወደሚል ነገር ይገባል። ለምን ቅድም ሀብቴ ይላልከው ማለት ነው። ብዥታውን ግን ለማጥራት ቅድም እንዳልኩት የኔ ቤስ ብዬ ቅድም ምሳሌ እንደሰጠሁት ወይ የኔ ምናምን የሚባል ድርጅት ብዬ እንደሰጠሁት የኔ ሀገር
ምን አይነት እንድትሆኑ ፈልጋለሁ? ይሄን ፈልጋለሁ። የኔ ድርሻ ምንድነው? ያንን ለመስራት እኔ እና ቢኒ ስራችን መማር ማስተማር ነው ስለማያልቅ መማር በራሱ። የገበሬው ድርሻ አብዛኛው የሀገራችን ህዝብ የሚያበላን ገበሬ ነው። የገበሬው ጥሩ ገበሬ መሆን በማደክ መልኩ ተጠቅሞ ማስጠቀም ቢችል ሐኪሙ የሆነ ሐኪም ቤት ስትሄድ በማትጠራጠርበት መልኩ ላልድን ይችላለሁ እንዴ? የተሳሳተ መርፌ ሊወጋኝ ይችላል እንዴ? በማታስብልበት መልኩ ኳስችን በማታረግበት ፖሊስም ሲሰራ እንትንም ወታደሩም ሁሉም እናንተም ጆርናል ጋዜጠኛውን በሚሰራበት ጊዜ ያቺ የምንፈልጋት ሀገር ትመጣለች። ግን ብዥታ ይመስለኛል ሶስተኛው መስመር ጋር የሚያስገባው ቅድም ስላልከው ምን እንደምታይ ምን መወሰን እንዳለብህ ህግ ነው ሀገር ነው ሃይማኖት ነው ቅልቅል ይላል የሆነ ጊዜ ላይ። ስለዚህ ወደ ውስጥ ማየት ነው የሚሻለው ብዬ ነው የማስበው። አሁን እኮ ይመስለኛል ከ80 በላይ ብሔር ብሔረሰቦች የተለያዩ ቋንቋዎች ባሉባት ሀገር ውስጥ ስንኖር የኔና የኛ የምንላቸው ነገሮች በጣም አንድም ሊሆኑ ይችላሉ፣ ሊለያዩም ይችላሉ በአንድ ጊዜ ማለት ነው። ምክንያቱም እኔ ስለ ራሴን የማየው በየትኛዋ ኢትዮጵያ ውስጥ ነው የሚለውም መመዘን አለበት ይመስለኛል። ምክንያቱም እያጣላን ያለው አሁን ከዚህ በፊት የተጻፉም ያልተጻፉም የተነገሩን ታሪኮቻችን ናቸው። እነዚህ ታሪኮች ደግሞ 80ውንም ብሔር ብሔረሰብ ያለንን ቋንቋ ያለንን ውበትና ልዩነት የሚያካትት ነው ወይስ ደግሞ የኔን ብቻ የሚባል ነገር አለ? ስለዚህ የኔና የኛ የምንለውንም ነገር ደግሞ በደንብ መለየት አለብን ይመስለኛል። እነዚህን ሀሳቦች ስናነሳ ና አንደኛ አመዛዛኝነትና ምክንያታዊነት ወይም ጠያቂነት ስንል እንደ ሰው ያደግንበት ማህበረሰብ፣ ቤተሰቦቻችን፣ የትምህርት ስርዓቱ፣ የምናነባቸውና በአካባቢያችን የምናያቸው ነገሮች ብዙ ትምህርቶች ያስተምሩናል አይደል? ሁላችንንም። ምክንያቱም ከትምህርት ቤቶች ወይም ደግሞ ከሰዎች ብቻ እንማራለን ማለት አንችልም። የምናያቸውም ነገሮች አንድ ትምህርት ምንጭ ስለሚሆኑን ማለት ነው። ነገር ግን እነዚህ ነገሮች አስተምረውን መጨረሻ የሚወጣው ነገር ጥሩ ካልሆነ እንዳልከው ደግሞ ህሊናችንንም ህግንንም ሳንፈራ የምናደርገው መጨረሻው ውጤቱ መጥፎ ነገር ከሆነ ስህተቱ የቱ ጋር ነው የተሰራ? ወይም ደግሞ ማመዛዘን መጠየቅና እነዚህን እሴቶች ማዳበር ያለብን በየትኛው እድሜያችን ነው? ምክንያቱም ስለ ወጣቶች ስናወራ 20ና 30 ላይ ብቻ አይደለም እውቀት አስተሳሰብ የሚገነባው፣ ከልጅነታችን ጀምሮ የተሰራብን ነገር ነው አሁን እዚህ ጋር ቆሜ እንዳወራ ያደረገኝ። ስለዚህ መቼ ነው እነዚህ እሴቶች መገንባት ያለባቸው? አብራችሁ እንድትመልሱት ካለን ሰዓት አንጻር ቀጣይ ጥያቄ ስለማናነሳ በእኛ ጥያቄ ውስጥ ያልተካተተ ግን መነሳት አለበት ብላችሁ የምታስቡት ሀሳብ ካለ ከዚህ ርዕሰ ጉዳይ ጋር በተገናኘ አብራችሁ እንድትመልሱ ብዬ። ቋንቋችን የመጣው ከተወለድን በኋላ ነው። ሃይማኖታችን የመጣው ከተወለድን በኋላ ነው። ስማችን ይወጣልን፣ ስራችን፣ ትምህርታችን፣ ሁሉም ነገራችን ማህበረሰቡ የሰጠን አካባቢያዊ ሁኔታ የሰጡን ነው። ሰው ልጅ ሲወለድ ሰው ነበር መጀመሪያ። ልክ እኔ አሁን ህፃን ልጅ አለችኝና ምንም ነገር አታውቅም። ቋንቋ ገና እያስተማርናት ነው። ከስ ብላ ስታድግ ሃይማኖት ትማራለች ከኛ ከዛ ትምህርት እያለና ሰዎችን እኛ የሰው ልጅ መሆናችንን ማወቅ አለብን። በዚህ እውቀት ላይ ተመርኩዘን ነው ውሳኔዎችን መወሰን አለብን፣ ምክንያታዊ መሆን አለብን። ስለዚህ እኔም ሰው ነኝ፣ ብሩክቲም ሰው ነች። ሰው ደግሞ ማን ነው ካልን ሰው በጣም አስደናቂ ፍጥረት ነው። በቃ ትልቅ አቅም ያለው ምድር ለመግዛት ምድር ለማስተዳደር የተፈጠረ አቅም ያለው ፍጡር ነው። የተከበረ ፍጡር ነው፣ ልዩም ነው። በነገራችን ላይ ሰው አንድም የሰው ልጆች አንድ ነን። ሁላችንም ደግሞ እንደየ አንዳንድ ሰዎች ልዩ ነን። እጃችን አሻራ ብቻ አይደለም፣ አይናችን ይለያል፣ ድምፃችን ይለያል፣ መክሊታችን ይለያል። ስለዚህ ልዩነታችንን እንደ ግልም አስበን የሰው ልጅ መሆናችንን ደግሞ እንደ አጠቃላይ ማወቅ አለብን። ከዛ በኋላ ያሉት ነገሮች ሊለያዩ ሊከፋፍሉ እንደማይገባ ማስተዋል አለብን። አንደኛ ይሄ መታወቅ አለበት። ይሄ ለማመዛዘንም ለምክንያታዊነትም አስፈላጊ ነው። ሁለተኛው የተፈጥሮ ሕግ አለ። ከተፈጥሮ ሕግ ውጭ አንውጣ። እኛ እምነታችን ምንም ይሁን ምንም ይሄ እነዚህ የተፈጥሮ ሕጎች በሳይንስም የተረጋገጡ ናቸው። ለምሳሌ ሰው የዘራውን ያጭዳል። ይሄ የትም ሃይማኖት ላይ አለ፣ ሳይንስ ላይም አለ። ስለዚህ ወጣቶችም መልካም ነገር ካልዘሩ መልካም ነገር እንደማይታጭድ ማወቅ አለባቸው። መልካም ነገር ለመስራት ሁልጊዜ የሚጥሩ መሆን መቻል አለባቸው። ሁለተኛ ሰጥቶ መቀበል የሚባል ህግ አለ። እኛ ፍቅር ከፈለግን ፍቅር እንስጥ፣ ሰላም ከፈለግን ሰላማዊ ነገሮች እንፍጠር፣ ልማት ከፈለግን ልማታዊ እንሁን። የምንፈልጋቸውን ነገሮች አስቀድመን ካልሰጠን አናገኝም። አንድ ገበሬ መጀመሪያ እህሉን ካልሰጠው ለመሬት ካልዘራ እህል አያጭድም። አሁን ብዙ ጊዜ ችግሩ እየተፈጠረ ያለው እኛ ሌላውን እንጠይቃለን፣ እኛ ግን ያንን ነገር አናደርገውም። ፍትሐዊነት ይሰጠን፣ ፍትህ ይውረድልን የሚል ሰው ፍትህን እየረገጠ ሰዎችን እየረገጠ ፍትህ ታጥቻለሁ፣ ተጨቁኛለሁ የሚል ከሆነ ፍትህን አያገኝም መቼም። ምክንያቱም ይሄ የህይወት ህግ አይደለም። የህይወት ህግ መጀመሪያ ስጥና ተቀበል ነው። ካልሰጠ አታገኝም። እና የመጨረሻው ደግሞ ህግ እንደዚህ በዚህ ሰዓት ቢነሳ ለወጣቶች ጥሩ ነው ብዬ ማስበው የመሳሳብ ህግ አለ። በኃላፊነት እናስብ። መሳሳብ ማለት አንድ ሰው ያተኮረበትን የሚያስበው ነገር ወደ ህይወቱ ይመጣል።
ክፋት ላይ የሚያስቡ ሰዎች፣ ስለ ክፋት የሚናገሩ ሰዎች፣ ስለማይጠቅሙ ነገሮች ቀኑ ሙሉ ሲያወሩና ሲመለከቱ የሚውሉ ሰዎች ቅድም እቱም ጠቅሰዋለች። ወደ ህይወታችን ያ የጫነው ነገር ነው ተመልሶ የሚመጣው እና በተቻለ መጠን ምናስበውን ምናተኩርበትን ነገር መርጠን አዎንታዊ ነገር ላይ ለእኛም ለሀገራችንም ለዓለምም የሚጠቅም መልካም ነገር ማሰብ አለብን። ቅድም ብርክቲ ስትጠይቂ የቱ ጋን የጠፋ ነው የቱ ጋን የተሳሳት ነው 50 ኪሎ ጤፍ ከተን 100 ኪሎ ዱቄት የጠበቅን ጊዜ ነው። ለእኔ ምን ማለት ነው? ዘረኝነትን፣ በቋንቋ መከፋፈልን፣ የማይጠቅሙ ነገሮችን እየከተትኩኝ የምጠብቀው ግን ሌላ ነገር ሲሆን ያ ክፍተት ነው። ስለዚህ ለእኔ ሁልጊዜ ቁጭቴ ምንድን ነው ብትይኝ፣ እሴት እኛ ሀገር ሀገራችን እጅግ በጣም ሀብታም ነች ብዬ ነው የማስበው። እሴት ገና እንገነባለን ወይ? የገነባናቸው አሉ። እሱን ሳንጥል ግን እኛም ደግሞ የበኩላችንን ጠቃሚ ሴቶች መጨመር አለብን ብዬ ነው ማስበው። ጥራት ላይ በምንሰራው ነገር፣ አገልግሎት ላይ ብንሰራ ሴት መጨመር መቻል አለብን ብዬ ነው ማስበው። እንደ ትውልድም ትምህርት ስርዓታችን ትክክል አይደለም ይባላል። የተሻለ መንገድ ያለው ሰው ትምህርት ቤት ከፍቶ የተሻለ የሚለውን ነገር ለምን አይጀምር? ለመሮጥ ጊዜው አሁን ስለሆነ ማለት ነው። ያኔ የሉም የምንላቸውን ሴቶች እንጨምራለን፣ ከመጠቆም እንወጣለን። ስርዓት መደገፍ አለበት። እውነት ነው፣ 100% እውነት ነው። ስለዚህ ስርዓቱም እየደገፈ ቅድም ያልሽው አይነት ትውልድ የሆነ ቀን የምናየው ታሪክ እየጻፍን አይደል አሁን ያለ ነው፣ እሱን ነው የምናሳምረው ብዬ ነው የማስበው። ስለዚህ እንደ ትውልድ ምክንያታዊነት የሚያመጣ ትውልድ መንግስትን ገፍቶ ምክንያታዊ ያደርጋል። ሀገር የሚያፈርስ ትውልድ ሀገር የሚያፈርስ መንግስት ይገነባል። እነ ሶሪያ ማየት እንችላለን። ወጣቶቹ ናቸው እንደዚህ የሆኑት ማለት አይደለም። የሶሻል ሚዲያንም አቅም በጣም የምናውቀው ነው። ስለዚህ በእውቀት በተለይ አሁን ባሉ እውቀቶች ላይ ራሱን የሚገነባ የራሱን ኃላፊነት የሚወጣ ሀገሩን የሚወድ ሌላ ሀገር እንደሌለው የሚረዳ በዛ ከዛ በተጨማሪ ደግሞ የኔ የማደርጋት እያንዳንዷ ነገር ቢኒን አንቺን እንደሚጎዳ የሚያስብ አንድ ግለሰብ ሲሆን ድህነት ውስጥ እንወጣለን ስላለን ከድህነት ራሴን ለመቀነስ ምፍጨረጨር ወደ ስኬት ሁሉ የምሮጥ ሰው ሲሆን ያ ለሀገር ጥቅም የሚሰጠው ነገር እሱ ነው ብዬ አስባለሁ። በመጨረሻ ማለት የምፈልገው እያስተዋልን በማደግ ውስጥ ወይም ኢንቴንሽናሊ ግሮ በማድረግ ውስጥ በጣም ብዙ ነገሮችን መቀየር እንችላለን። ቁጭቶች አሉኝ እኔ። ሁላችንም ስንሰባሰብ ቅድም እንዳልኳቸው ወደ መድረኩ ቢመጡ በጣም ብዙ ነገሮች የሚያካፍሉ ሰዎች አሉ። ያ ቁጭታችን እያስተዋልን ስናድግ የቱ ነው ግብዓት የሚያስፈልገኝ ለመንገድ፣ የቱ ነው የማያስፈልገኝ ለሀገር፣ ለእኔ፣ ለጎረቤቴ፣ ለቤተሰቤ የሚለውን ግልጽ ያደርጋል። ማናስተውል ግን ከሆነ እናድጋለን ግን ተጣመን ሊሆን ይችላል፣ እንሄዳለን የተሳሳተ መንገድ ሊሆን ይችላል፣ እንኖራለን እያኗኗርን ሊሆን ይችላል። ስለዚህ ዋናው በዚህ እድሜ መታሰብ አለበት ብዬ የማስበው እኔም ራሴን የምሞግተው ለመድረስ የምፍጨረጨረው ኖሬ ለመሞት ለሰው ደርሶ ለመሞት ነው እና ይሄ እድሜ ደግሞ ለእሱ በጣም የተመቸ ነው ብዬ አስባለሁ። በጣም ጥሩ ሀሳብ ይቻላል። ማጠቃለያ፣ ወጣቶች አቅም እንዳለን ማወቅ አለብን። በጣም አቅም አለን፣ በተፈጥሮ የያዝነው አቅም አለ። ባዷችንን አይደለንም። ብንማር ባንማር፣ ምንም እንኳን ቤተሰብ የሚረዳን ባይኖር፣ የምንፈልጋቸው ነገሮች ባይሟሉ እንኳን በራሳችን እንደወጣት አቅም እንዳለን እንወቅና የምንፈልገውን አላማ ለማሳካት በራሳችን እንጣር። የምንጠይቃቸው ጥያቄዎች ከመንግስትም ከሌሎች አካላታችን የምንጠይቃቸውን ጥያቄዎች በሰላማዊ መንገድ ራሳችን ሆነን የምንፈልጋትን ኢትዮጵያ ራሳችን ሆነን መጀመሪያ እያሳየን ከዛን ጠይቅ። በዛ መንገድ ከጠየቅን ሁሌ እናገኛለን። በተረፈ ግን ሀገራችንን ለማበልጸግ ለማሳደግ፣ ትልቅ ቦታ ለማድረስ፣ ኢትዮጵያን ወደ ቀድሞ ታላቅነቷ ለመመለስ ሁላችንም የበኩላችንን ኃላፊነት የምንወጣበት ጊዜ አሁን ነው። ይህን ካደረግን ማንቀየርበት ምንም ምክንያት የለም። ስለዚህ እንበርታ በዚህ ላይ ማለት እፈልጋለሁ። ስለጋበዛችሁንም እጅግ አድርጌ አመሰግናለሁ። እኛም እናመሰግናለን። እንግዲህ ካለን ሰዓት አንጻር ይህን ያህል ነው መነጋገር የቻልነው። እንግዲህ ተመልካቾች በየቤታቸው በያሉበት ሆነው ያነሳነውን ነገር እንደሚያብላሉት ተስፋ እናደርጋለን። በተለይም ደግሞ ወጣቶች ከሆኑ ጠይቁ ይሰጣቸዋል የሚለውን ነገር ነው ያለው። ነገር ግን የምንጠይቀው ነገር ምን እንደሆነ በደንብ ባወቅንና በጠየቅን ቁጥር መጨረሻችንም የምንጠይቀውም ነገር የመሰጠት እድሉም ከፍተኛ ነው። ከምንም በላይ ደግሞ ጠያቂ፣ አመዛዛኝና ምክንያታዊ መሆን ከግለሰብ እስከ ማህበረሰብ ባለው መዋቅር ውስጥ ከሚያስገኘው ድምር ውጤት ባሻገር በሀገር እና በትውልድ ደረጃ ሀሳብ የሚሰጠንን ብቻ ሳይሆን ሀሳብ የምንሰጠውን የሚመራንን ብቻ ሳይሆን የምንመራውን
መሪና አመራር ለማግኘት እጅግ ወሳኝ ይሆናል። ከዚህ ባሻገር ተከባብሮና ተዋደው በሚኖር ትውልድ መሃል የደስታና የስኬት ሀገር ለመፍጠርም የራሱን አስተዋጽኦ የማበረከት አቅም ስላለ ሁላችንም ወጣቶች በዚህ ጉዳይ ላይ እጅግ ጊዜ ሰጠን እንድናስብና እንድንሰራ እንጠይቃችኋለን። የዛሬውን በዚህ አበቃን። ሳምንት በሌላ ተመሳሳይ ፕሮግራም እንጠብቃችኋለን። በድጋሚ እናመሰግናለን። እናመሰግናለን። ሰላም ቆዩ። እስከ ሳምንት።